هاي ወዳጆቼ እንደምናላችሁ እግዚአብሔር ባረክ እኔ በጣም ሰላም ነኝ የሲኤንኤን ያልጄዚራ የኢትዮጵያና የውጭ ሀገር ትኩስ ወሬ ሳይሆን የኢየሱስ ትኩስ ደም ይናፍቃችሁ ወንድማችሁ ተረፋረኝ ሸርጉልኝ የክርስቶስ ኢየሱስ ደም የሚናፍቃቸው ሁላቸውም ሁሉ ጊዜ ስለ ኢየሱስ ደም ያስባሉ ይጸልያሉ የኢየሱስን ደም ነው ምናፍቁት እንጂ የኢትዮጵያም የዓለምን ትኩስ ወሬ የዘር ትኩስ ወሬ የቤተ ክርስቲያን ትኩስ ወሬ አይደለም ምናፍቃቸው የኢየሱስ ክርስቶስን ትኩስ ወሬ ለመስማት ቀንንም ማታንም ቢሆን ይታጋሉ በክርስቶስ ኢየሱስ የተጠሩ ሰዎች ማለት ነው ስለዚህ ወንድሞቼ ኢየሱስ ክርስቶስን በማሰብ የኢየሱስን ትኩስ ወሬ ይሄ ማለት ከመንግስተ ሰማያት ስለኛን ስለእናንተና ስለኛ ዛሬውኑ በአብ ቀኝ ቆሞ የሚያማልድ አንድ ትልቅ ድምጽ አለ ያም ድምጽ ጌታ ክርስቶስ ይባላል የሱ ድምጽ በየማለዳ አዲስ ነው ይህ አዲስ ወሬ ይናፍቃችሁ የቤተ ክርስቲያን ዋና የሆነው የይዝብሉ አባት የሆነው አዳኝ የሆነው ኢየሱስ በሚናፍቃችሁ ቀን ህይወታችሁ ያማራች እንደሆነ አስምሩበት ኢየሱስ ባስጠላ ስብከት ባስጠላ ወንጌል ባስጠላ ጸሎት ባስጠላ መዝሙር ባስጠላ ጊዜ ሞታችሁ ቀርቧል የኢየሱስ ክርስቶስም ደም ከኃጢአት ሁሉ ያነጻል ከኃጢአትም ከሞትም ያድናል